ጤና ይስጥልን የተከበራችሁ የሐናና ዲስ ዕለታዊ ዜና ተከታታዮቻችን አዳዲስ መረጃ ይዘን ተመልሰናል እስከ ፍጻሜው ድረስ አብራችሁን ቆዩም በሳቱ ጥንቅራችን ወደ እናንተ ለማድረስ ያዝናቸው መረጃዎች መካከል ዋናዎቹን ጠቆም እናርጋችሁ በትግራይ በከፊል ስልክ ቢከፈትም የትግራይ ዲያስፖራዎች ወደ ትግራይ ስልክ መደወል ፈራን እያሉ ነው ዘገባውን ያሰራጨው አሶሺየትድ ፕሬስ ምን እንደተፈጠረ ፍራቱን ከነምክንያቱ አስቀምጦታል የተፈጠረው ምንድን ነው በጥንቅራችን ዝርዝር የምታገኙት ይሆናል የህወሓት ከፍተኛ አመራሮችና የመንግስት ኃላፊዎች በናይሮቢ ለውይይት አመረቷል ውይይቱ በዝግ የሚካሄድ መሆኑ ታውቋል ምንም አይነት ሚዲያና ጋዜጠኛ የማይከታተለው ውይይት ነው ተብሏል የውይይቱ አጀንዳዎች ግን እየወጡ ነው እኛም ወደ እናንተ ለማድረስ በጥንቅራችን አካተነዋል ከሰሞኑ በአዲስ አበባ ትምህርት ቤቶች ከኦሮሚያ ክልላዊ ባንዲራ መስቀልና አለመስቀል ጋር ከመዝሙር ጋር በተያዘ ከበድ ያለ ውዝግብ የተነሳ መሆኑ የታወቀ ሲሆን በዚህም የአዲስ አበባ ትምህርት ቢሮ ኃላፊ በዛሬው ዕለት ጠበቅ ያለ መመሪያ ለትምህርት ቤቶች ያስተላለፈ መሆኑ ታውቋል ይሄው በደብዳቤ መልኩ ተሰራጨ የተባለ መመሪያ መምህራንን ወላጆችንና ተማሪዎችን የሚመለከት ነው ተብሏል ጥንቅራችን የያዘው መረጃ ነው ዘርዘር ብለው የሚደርሳቸው ይሆናል የኢትዮጵያ መንግስት ባለስልጣናት አጥብቆ እየተከላከሉት ያለው ጉዳይ አብዝቶ እየተከተላቸው ነው በትግራይ የጦር ወንጀል ተፈጽሟል ጉዳዩ በገለልተኛ አጣሪ ቡድን ተጣርቶ አጥፊዎች ለፍርድ መቅረብ አለባቸው የሚል ጉዳይ በምዕራባውያን ሀገራት ተጠናክሮ የቀጠለ ሲሆን ከዚህ ጋር በተያዘ የተባበሩት መንግስታት ለአንድ ወሳኝ ሰው ሹመት ሰጥቷል ነገሩ መረርና ከረር ያለ ነው በዚህ ዙሪያ ዝርዝር የምናደርሳችሁ መረጃ አለን እስከ ፍጻሜው ድረስ አብራችሁን ቆዩም በቅድሚያ መረጃችን በትግራይ ስልክ በከፊል ቢከፈትም የትግራይ ዲያስፖራ ስልክ ለመደወል ጭንቅ ውስጥ ገብተናል አሉም የመንግስት ህወሓትን ሰላም ስምምነት ተከትሎ በከፊል ትግራይ የስልክ አገልግሎት ዳግም የተጀመረ ቢሆንም አንዳንዶች ትግራይ ዲያስፖራዎች ወደ ትግራይ ስልክ መደወል በእጅጉ ያስፈራቸው መሆኑን የአሶሺየትድ ፕሬስ ዘገባ አመልክቷል አሶሺየትድ ፕሬስ ከዚህ ጋር በተያዘ የተለያየ የትግራይ ዲያስፖራዎችን አነጋግር ያለው ያለ ሲሆን በዚህም ብዙዎቹ ስልክ ብንደውል ከቤተሰቦቻችን ምንን ሰማይ ይሁን በሚል ስጋትና ፍርሃት በአሁን ሰዓት ከመደወሉ አለመደወሉን የሚመርጡ መሆኑን በዘገባው አብራርቷል በኖርዌይ የሚኖር የትግራይ ተወላጅ ከዚህ ጋር በተያዘ ለአሶሺየትድ ፕሬስ በሰጠው ማብራሪያም ወደ ትግራይ ስልክ ከመደወል የተቆጠበ መሆኑን አመልክቷል ለረጅም ጊዜ ስልክ ግንኙነት ስላላደረግ ከቤተሰቦች ጋር መነጋገር ትፈልጋለ ነገር ግን ከተካሄደ አስከፊ ጦርነት ጋር በተያዘ ማን እንደተሰዋና ማንስ በህይወት እንዳለ ማወቅ ስለማይቻል መደወሉ መሳቀቅ ነው ሲልም ይሄ ስሜያይ ጠቀስ ያለው የኖርዌይ ትግራይ ዲያስፖራ አሶሺየትድ ፕሬስ ተናግሯል እስካሁን ባለው ሁኔታ በትግራይ ሁለት ዓመታትን በፈጀ ጦርነት ምን ያህል ሰው እንዳለቀ በጥናት የተረጋገጠ ይፋዊ ሪፖርት የወጣበት ሁኔታ የለም የምዕራባውያን ሚዲያዎችና ተቋማት ከ600,000 እስከ 1 ሚሊዮን የሚደርስ ህዝብ በዚህ ጦርነት እንዳለቀ መረጃዎችን ሲያወጡ ከርሟል በቀጣይ መረጃችን የመንግስት ህወሓት የናይሮቢ ውይይት በዝግ እንዲካሄድ ተወሰነም አጀንዳዎቹ ግን ይፋ ሆነዋል በኢትዮጵያ መንግስትና በህወሓት ከፍተኛ ተወካዮች መካከል በናይሮቢ የሚካሄደው ስብሰባ ልክ እንደ ደቡብ አፍሪካዊ የፕሪቶሪያ ውይይት ሁሉ የትኛውም አይነት ሚዲያ የማይታደምበት ዝግ ስብሰባ እንደሚሆን የቢቢሲ ዘገባ አመልክቷል ነገታቸው ረዳና የመንግስት ተወካዮችም በአሁን ሰዓት ናይሮቢ ይገኛሉ በዚህ ትላይም እስካሁን ያሉ ተፈጻጸሞች የሚገመገሙ መሆኑ ታውቋል በዚህ ለሶስት ቀናት ይቆያል በተባለ የሁለቱ ኃይሎች ውይይት ላይም ዋነኛ አጀንዳ በትግራይ ያሉ ስለሚባሉት ከመከላከያ ውጭ ያሉ ኃይሎች ጉዳይ እንደዚሁም በህወሓት ትጥቅ መፍታት ዙሪያ ነው መሰረተ ልማቶችም ወደ ትግራይ መመለስ እንደዚሁም ያልተገደበ ሰብአዊ እርዳታ ወደ ትግራይ ይግባ በሚል ጉዳይ እስካሁን ባለው ሁኔታ የታዩት ለውጦች አበረታች ሆነው የተዘገቡ ናቸው ትጥቅ መፍታት የሚለውን ጉዳይ በተመለከተ ግን ህወሓት አሁንም ሰራዊቴን ከግንባር አራቆኝ ከሚል ውጪ በተደረሱ ስምምነቶች መሰረተ በተግባር ያሳዩ አንዳች ነገር የለም በዚህ ረገድም እስካሁን ባለው ሁኔታም የስምምነቱ ሰነድ በጊዜ ሰሌዳ በግልጽ ተብራርቶ የተቀመጠ በመሆኑ ያሉት ሂደቶች በሙሉ በአብዛኛው የተዛቡ ሆኖ የታዩትም እስካሁን ባለው ሁኔታ ህወሓት 100% ትጥቁን ፈተው በማስረከብ መላ ትግራይን ለፌዴራል መንግስት ማስረከብ ነበረበት ነገር ግን በእውነታው ሲታይ ግን ይህ አልሆነም ለሶስት ቀናት በሚቆየው ስብሰባ ላይ ሁለት ወገኖች የትጥቅ ማስፈታት ሂደት ትግበራ የአፍሪካ ህብረት ለሚያካሄድ የስምምነቱ ትግበራ ቁጥጥር ማስፈጸሚያ ነጥቦች ላይ ውይይት በማድረግ ያጸድቃሉ ተብሎ ይጠበቃል ቀደም ሲል ናይሮቢ ውስጥ ድርድር በተደረገበት ስፍራ ላይ ለቀጣዮቹ ቀናት የሚካሄደው የሶስተኛ ዙር ውይይት በዝግ የሚደረግ ሲሆን በማጠቃለያው ላይ ለጋዜጠኞች መግለጫ እንደሚሰጥ የቢቢሲ ዘገባ አክሏል በስብሰባው ላይ የአፍሪካ ህብረት የምስራቅ አፍሪካ የልማት በይነ መንግስታት ተቋም ኢጋድ የአሜሪካ መንግስት ተወካዮች የሚሳተፉ ሲሆን የቀድሞ ኬንያ ፕሬዝዳንት ኡሁሩ ኬንያታም እንደቀደመው ጊዜ እንደሚገኙበት ተገልጿል
በዚህ ሳምንት መጀመሪያ የትግራይ ምክር ቤት ባደረገው አስቸኳይ ስብሰባ በድርድር ላይ የሚሳተፈውን ቡድን መልሶ በማዋቀር 11 አባላት ያሉ ተደራዳሪዎችን ይፋ ማድረጉ የሚታወስ ነው። በዚህም የቡድኑ 8 አባላት ስም የተገለጸ ሲሆን በተጨማሪም 2 አባላት ከዲያስፖራ ማህበረሰብና በክልሉ ካሉ ተቃዋሚ ፖለቲካ ፓርቲዎች መካከል አንድ ተቃዋሚ እንደሚካተት ተገልጿል። ከዚህ ጋር በተያያዘ እስካሁን ባለው ሁኔታ በመንግስት በኩል የተሰጠ ማብራሪያም ሆነ መግለጫ የለም። ወደ ቀጣይ መረጃችን ስናልፍ ደግሞ የትግራይ ጦር ወንጀል ከማጣራት ጋር አንድ ሰው በተባበሩት መንግስታት ድርጅት ሹመት ተሰጠው። በትግራይ ጦርነት ወንጀል ተፈጽሟል ይጣራ በሚል ጉዳይ የምዕራባውያኑ መንግስታት የኢትዮጵያን መንግስት ወጥሮ በመያዝ መላው ሻሳ ተጠቷል። ከዚህ ጋር በተያያዘ የበቅርቡ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተቀማጭነታቸው በአዲስ አበባ የሆኑ የአውሮፓ አምባሳደሮችን ሰብስበው ይሄ መርማሪ ኮሚሽን ስራውን እንዲያቋርጥ ቢጠይቁም አልተሳካም። ጭራሹኑ በዛሬው ዕለት የተሰማው ዜና ደግሞ የተባበሩት መንግስታት ለዚህ መርማሪ ቡድን አዲስ ሊቀመንበር የመረጠ መሆኑን የሚያመለክት ነው። በዚህም የተባበሩት መንግስታት ሰብአዊ መብቶች ምክር ቤት በኢትዮጵያ የእርስ በርስ ጦርነት የተፈጸመው ጥሰቶችን ለሚያጣራ የባለሙያዎች ቡድን አዲስ ሊቀመንበር መምረጡን ያስታወቀ መሆኑን የቢቢሲ ዘገባ አመልክቷል። ምክር ቤቱ ዛሬ ታህሳስ 22/2015 ዓ.ም ባወጣው መግለጫም ታንዛኒያዊ መሐመድ ቻንድ ኦትማንን አዲሱ ሊቀመንበር ሆኖ ተሾመዋል ብሏል። አዲሱ ሊቀመንበር የተሾሙት ኬንያዊቷ ካሪቤት ሙሩንጊ መልቀቃቸውን ተከትሎ እንደሆነ ማስታወቋል። ኬንያዊቷ ካሪቤት ለምንና መቼ እንደለቀቁ መግለጫ ያለው ነገር የለም። ታንዛኒያዊ ጠበቃና የቀድሞ ጠቅላይ ፍርድ ቤት ዋና ዳኛ መሐመድ ቻንዲ አትማን ለኮሚሽኑ ሶስተኛው ሊቀመንበር ናቸው። በኢትዮጵያ እርስ በርስ ጦርነት የተፈጸመው የዓለም አቀፍ የሰብአዊ መብቶች የስደተኛ ሕጎችና ሌሎች ጥሰቶችን የሚያጣራና ገለልተኛ ምርመራ እንዲያካሄድ የተቋቋመው ቡድን የደረሰበትን ግኝት በዚህ ዓመት መስከረም ላይ አውጥቷል። 2 ዓመት በዘለቀ ደም አፋሳሽ ጦርነት በሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ መዋላቸውን ኮሚሽኑ በሪፖርት ይፋ ማድረጉ ይታወሳል። አሁንም ቢሆን ይህ ጉዳይ አንድ በአንድ ተጣርቶ ድርጊቱን የፈጸሙት ግለሰቦች ለፍርድ መቅረብ አለባቸው የሚል ጉዳይ አሁንም ተጠናክሮ እንደቀጠለ ነው። የኢትዮጵያ መንግስት ባለስልጣናት በበኩላቸው ይሄ ጉዳይ እንዲቆም ዛሬም ድረስ እየወተወቱ ይገኛሉ። በቀጣይ መረጃችን ደግሞ የአዲስ አበባ ትምህርት ቤቶች በጥብቅ ዲሲፕሊን እንዲመሩ ትዕዛዝ ተሰጠም። ከሰሞኑ በአዲስ አበባ ከተማ አስተዳደር ትምህርት ቤቶች ከኦሮሚያ ክልል ሰንደቅ ዓላማ መሰቀልና መዝሙር መዘመር ጋር በተገናኘ በትምህርት ቤቶቹ የተነሱትን ግጭቶችና የንብረት ውድመት ተከትሎ ትምህርት ቤቶች በጥብቅ ዲሲፕሊን እንዲመሩ መመሪያ የተሰጠ መሆኑ ታወቀም። ትምህርት ቤቶች በጥብቅ ዲሲፕሊን እንዲመሩ ትዕዛዝ ያስተላለፈው የከተማ አስተዳደሩ ትምህርት ቤቶች በጥብቅ ዲሲፕሊን እንዲመሩ ትዕዛዝ ያስተላለፈው የከተማ አስተዳደሩ ትምህርት ቢሮ መሆኑን አዲስ ማለዳ ዘገባ አመልክቷል። ይሄ በጥብቅ ይፈጸም የተባለ አሰራር በተማሪዎችና በመምህራን ጥብቅ ክትትል እንዲደረግም የሚያዝ መሆኑን ዘገባ አክሏል። ይህ መመሪያ በአዲስ አበባ በትምህርት ቢሮ ኃላፊ ዘላለም ሙላቱ ተፈርሞ ለሁሉም ክፍለ ከተማ ትምህርት ጽህፈት ቤቶች የተላለፈ መሆኑን ታውቋል። በደብዳቤ ላይ እንደተገለጸው ትምህርት ቤቶች አንድ ላረፈደ ተማሪና አንድ ቀን ለቀረ ተማሪ ማስጠንቀቂያ እንዲሰጡ የታዘዙ መሆኑንም ይሄ ዘገባ አክሏል። ከዚህም በተጨማሪ እንዲሁም 2 ቀን ያረፈደና የቀረ ተማሪ በወላጅ ፊት የጽሁፍ ማስጠንቀቂያ እንዲሰጠው ዶክተር ዘላለም በፈረሙበት ደብዳቤ ላይ ሰፍረዋልም ተብሏል። 2 ቀን በላይ ያረፈደና የቀረ ተማሪ በመመሪያ መሰረት ተፈጸመ የሚሆንም እርምጃ እንደሚወሰድበትም ተመላክቷል። በትምህርት ቤቶች በር ላይ ጥብቅ ፍተሻ እንዲደረግ የሚያዘው ደብዳቤው ተማሪዎች ስልክ፣ ርችትና ፊኛ የመሳሰሉ ቁሶችን ወደ ትምህርት ቤት ይዘው እንዳይሄዱ ገደብ ጥሏል። ወደ ትምህርት ቤት እንዳይገቡ የተከለከሉ መገልገያዎችን ይዞ የተገኘ ተማሪ የዲሲፕሊን እርምጃ እንዲወስዱ ትምህርት ቤት መታዘዙን ተናግሯል። የትምህርት አመራር መምህራንና ሰራተኞች በሙሉ የስራ ሰዓታቸውን አክብሮ የመማር ማስተማር ስራቸውን እንዲያከናውኑ ጥብቅ ትዕዛዝ የተሰጣቸው መሆኑን የተመለከተ ሲሆን በዚህም አርፈድ መቅረትና የስራ ሰዓት ሳያልቅ ከትምህርት ቤት ግቢ መውጣት የተከለከለ ነው መባሉንም ዘገባ አክሏል። የትምህርት ቢሮ ኃላፊ ትዕዛዝ ባስተላለፉትበት ደብዳቤ ያስተላለፉትን ትዕዛዝ የማይፈጽም በየደረጃ የተቀመጠ የትምህርት ቤት አመራርም ተጠያቂ እንደሚሆን አሳስበዋል። ኃላፊው ለክፍለ ከተማ ትምህርት ቤት ጽህፈት ቤቶች ባስተላለፉት ትዕዛዝ ትምህርት ቤቶች የመማሪያ ቦታ ናቸው ያሉ ሲሆን የመማር ማስተማር ሂደቱን የሚያደናቅፍ ተግባር የሚፈጽም ማንኛውም አመራር፣ መምህር፣ ሰራተኛና ተማሪ ላይ ፈጣን እርምጃ እንዲወሰድና ሪፖርት እንዲደረግም አሳስበዋል። በሌላ መረጃችን ደግሞ እጣ የወጣላቸው 40-60 ቤት ባለቤቶች ጭንቅ ውስጥ ገብቷል። መንግስት ቤቱን ሳያጠናቅቅ ባንክ የዕዳ ደብዳቤ ጽፈውባቸዋል። የካቲት 27 ቀን 2011 ዓመተ ምህረት እጣ ወጥቶላቸው የቤት ቁልፍ የተረከቡ የ40-60 ሁለተኛ ዙር የጋራ መኖሪያ ቤት እድለኞች የአዲስ አበባ ከተማ አስተዳደር ቤቶችን አጠናቆ ሊያስረክባቸው አልቻለም።
ባንክ ባንጻሩ ባልገቡበት ቤት ባለቤቶቹን ዳከፈሉ ሲል ደብዳቤ ጽፎባቸዋል። ሁኔታው ግራ አጋቢ ሆኗል። የቤተ ደለኞቹም የመንግስት ያለ ለመሆኑ ማን የሚሰማን ይያሉ ነው። ጉዳዩን አራት አመት እየተደፈነ ነው። የከተማ አስተዳደሩ ቤቶችን አጠናቀቀ ማስረከብ ባለመቻሉ ቅሬታ የቀረበባቸው ቤቶች አያት ሁለት ቤተሰኝ ሳይት የሚገኙ 13 ብሎኮች ሲሆኑ የቅሬታ አቅራቢዎቹ ደለኞች ቁጥር 1390 መሆኑን የሪፖርተር ዘገባ አመልክቷል።